አለምኔ ስንኖር ጤናና ግዚ ትልቅ ሀብት ናቸው። እኔም ጤኔ መስፈርት ተጠብቃለሁ። በዘመናችን ዓለም የተወረረውን ለመቀጠል ደግሞ ከጊዜው ጋር በመጓዝም ጥቀል በቪዛ ካርድ የፈለኩትን ግብይት ትፈጽማለሁ። በሞባይል ስልኬ ወጪና ገቢ መቆጣጠር ብሎም ገንዘብ በቀላል ማንቀሳቀስ መቻል ደግሞ ሁሉ ጊዜን ፍሬ መሆኑን እንድጠቀም አስችሎኛል። ታዲያ ግን ከዚህ ሁሉ ስኬት ጀርባ ነገ ነግሮ የሚገነባው ሂስትሪ ባንክ አለ።